እና የቀጠሯቸው ቀን ዛሬ ነበረ። ዛሬ ሲሄዱ የተሰጣቸው ምላሽ በጣም የሚያሳዝነው በጣም የሚያመው ነገር ደግሞ እና የእውነት ይሄ ቪዲዮ ለመሲ ቢደርስና ወይም ሌሎች መሲን ለማየት የምትሄዱ ሰዎች መሲን መምከር ያለባችሁ ነገር ቢኖር የሚያሳልፈው ማለት ነው። እና ብሬክስ በጣም ነው ያለቀሰው። ያለቀሰበት ምክንያት የራሱ መሲ ደግሞ ያደረግሽው ነገር ትክክል አይደለም ገና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ላለሁኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንግዲህ ውዝግብ ሲፈጥር የነበረው አሳሳቢ የሆነው የብሬክስ ጉዳይ ዛሬ ከአንደበቱ ትክክለኛው መረጃ ወጥቷል ማለት ነው። እና ይሄንን መረጃ ያደረሰችን እህታችን ሳባ በአካል እስር ቤት ሄዳ ከነ ብሬክስ ጋር ተገናኝታ ትክክለኛውን መረጃ አድርሳናለች። እና ለእሷም እጅግ በጣም እናመሰግናለን። ምክንያቱም ሁላችንም በራሳችን መንገድ እንደፈለግን እየተረጎምን የተሳሳተ መረጃ አንድ ጊዜ ተፈቱ፣ ሌላ ጊዜ ደግሞ ታሰሩ የሚል ብዙ መረጃዎች በሶሻል ሚዲያ እየወጡ ነው እና እሷ ግን ይሄን ነገር ሳላስረግጥ እርግጠኛ ሳልሆን ቪዲዮ አልሰራም፣ ምንም እንኳ ፈተናና ችግር ቢደርስብኝም እስር ቤት መሄድ አለብኝ ብላ እስር ቤት ስትሄድ እንግዲህ የገጠማት በጣም አሰቃቂ ሁኔታ አፈታተሻቸው ምንም ነገር ሳይቀር እየቦረቦሩ ነበር አለች። በአሰቃቂ ሁኔታ የሚፈትሹት ምናምን ብላ ተናግራለች። እና ይሄንን ሁላ ተቋቁማ ትክክለኛ መረጃ ለኛ ለቻናሏ ቤተሰቦች ለማድረስ ሞክራለች እና ሁላችንም እናመሰግናት ይገባል። እናም ብሬክስ እንደተናገረው የታሰረበት ምክንያት ምንም አይነት ማስረጃ ባልያዙ አንዲት እህታችን ሶሻል ሚዲያ ላይ የኤፍቢ ተጠቃሚ ብሬክስ ለትግራዮች 50,000 ብር ረድቷል፣ የጁንታዎች ተባባሪ ነው ብላ በፖስተችው ፖስት ብቻ ያንን አይተው ብሬክስን ለመግደል ህይወታቸውን ለማጥፋት በቃ ያልሆነ ስለት ነገር ይዘው እሳቸውን ከሞት ነው የተረፉት። መታሰር ብቻ ሳይሆን እስከ መገደልም ደረጃ ሊደርሱ ያሉበት ወጣቶች ተሰብስበው እነ ብሬክስን ለማጥፋት የተዘጋጁበት ሁኔታም ነበረ ማለት ነው። ከዛ ምንም ባልታወቀ ባልተያዘ መረጃ ተጠቁመን ነው ብለው ወደ እስር ቤት አስገብተዋቸው እና በጣም ከምንም በላይ ደግሞ እኔ እውነት ያዘንኩትና በእርግጥ ማንም ሰው የጁንታ ተባባሪ ከሆነ ቅጣቱን መቀጣት አለበት፣ ግን ትክክለኛ መረጃ ሊይዙ ይገባል። ይሄንን ለማድረግ ትክክለኛ መረጃ ሊኖራቸው ይገባል። ብሬክስ ይሄ አብዛኛው ሰው ይሄ ነገር አያደርግም ነው የሚለው፣ ሀቂቃ ካደረገው ደግሞ እስራቱ ይገባዋል ብለን እናምናለን። ነገር ግን አንድ የሚያስጠላው ነገር ትክክለኛ መረጃ ሳይኖራቸው እስር ቤት መግባቱ ትክክል ነው ብዬ አላምንም። ሆኖም ደግሞ መጣራት አለበት ከተባለ ጊዜው በእስር ቤት ሊራዘምባቸው አይገባም። መጣራት ያለበት ነገር ተጣርቶ ካለበትም ሊታሰር፣ እጁ ካለበትም መታሰር አለበት፣ እጁ ከሌለበት ደግሞ ነፃነቱ መታወቅ አለበት እንጂ ዛሬ ነገ ይጣራል እየተባለ እስር ቤት ይሄን ያክል ጊዜ ማሳለፋቸው የእውነት ፍትሐዊነት አይደለም። ምናልባት ብሬክስ ታዋቂ ስለሆነ ሊሆን ይችላል ይሄው ላይ ያው በሶሻል ሚዲያ ስሙ የሚናፈሰው፣ ግን ምንም ባልሰሩት ወንጀል ዛሬ ነገ እየተባለ እናጣራለን እየተባለ እስር ቤት ጊዜያቸውን የሚገሉን ነገር ትክክል አይደለም። በቃ ይሄ ጉዳይ መጣራት አለበት። እጁ ካለበትም ይታሰራል፣ ከሌለበትም ስራው ሊያወጣው ይገባል ማለት ነው። እና የቀጠሯቸው ቀን ዛሬ ነበረ። ዛሬ ሲሄዱ የተሰጣቸው ምላሽ የመሲ ቤተሰቦች ሲሄዱ ምንድን ነው ያላቸው? ይሄን ጉዳይ መጨረስ ያለበት ጣቢያው ነው፣ ፍርድ ቤት ጉዳዩ ስላልደረሰ ፍርድ ቤት ምንም ማድረግ አይችልም እና እዛው ፖሊስ ጣቢያ ይሄን ጉዳይ ጨርሱ ነው ያላቸው፣ ማመልከቻ ሲያስገቡ ማለት ነው። እንግዲህ እነዚህ ልጆች ከ15 ቀን በለጣቸው እስር ቤት። በጣም የሚያሳዝነው በጣም የሚያመው ነገር ደግሞ ልጃቸው አብሮ መታሰሩ ነው። ህፃን ልጅ በእስር ቤት የእውነት ማንኛውም እንጃ የማንኛውም ህፃን ቢሆን ህፃን ልጅ እስር ቤት ይሄን ሁሉ ጊዜ ማሳለፍ በጣም ከባድ ነው ሀቂቃ ማለት ነው። ለምን ህፃኖች ምንም አያውቁም። እና የእውነት ይሄ ቪዲዮ ለመሲ ቢደርስና ወይም ሌሎች መሲን ለማየት የምትሄዱ ሰዎች መሲን መምከር ያለባችሁ ነገር ቢኖር ይሄ ህፃን የታሰረው ጡት ስላልጣለ ነው። የእናቱን ጡት ይጠባል። ብዙ ጊዜ ታያላችሁ መሲ ጡቷን ታጠባለች እና ወተት አይጠጣም ማለት ነው። ጡት አላስጣለችውም።
ጡት አለመጣሉ ደግሞ ከእናቱ እንዳይለይ አድርጎታል። ነገር ግን ምንም ቢሆን እንኳ ወተት እየተፈላለተም ወተት ሊያለማመዱት ይገባል እንጂ ልጁ ከእስር ቤት መውጣት አለበት። ከቤተሰቦቿ ጋር ወይም ከእሱ ቤተሰቦች ጋር ሊሆን ይገባል ህፃኑ ማለት ነው። እንዴት ነው ይሄ ሁላ ጊዜ ህፃን ልጅ በእስር ቤት የሚያሳልፈው ማለት ነው? እና ብሬክስ በጣም ነው ያለቀሰው። ያለቀሰበት ምክንያት የራሱ ወንድ ልጅ ነው፣ ነገሮችን ሊቋቋም ይችላል። ግን እውነት የልጁ ጉዳይ እና የሚስቱ ጉዳይ ያሳስበዋል። ለማንኛውም ሰው ቢሆን በተለይ ልጁ እስር ቤት በቤተሰብ ምክንያት ምንም የማያውቀው ህፃን እስር ቤት ሲታሰር ወላሂ በጣም ያማል፣ ሀቂቃ ማለት ነው። እና መሲ ደግሞ ያደረግሽው ነገር ትክክል አይደለም። ገና ለገና ህፃን ጡት አልጣለም ተብሎ እስር ቤት መግባት የለበትም። ብዙዎቹ ህፃናት ልጆቻቸውን እየተዉ ወደ አረብ ሀገር ይመጣሉ አይደለ? ለእናታቸው ሰጥተው ጡጦ እያጠቧቸው ባይለምድ እንኳ ይሄ ልጅ እንዲለምድ ማድረግ ነው ግዴታ። ሲርበው ይጠባል፣ ሲርበው ይበላል። እንዴት ነው ጡት ለጡት ብሎ እስር ቤት ልጁ መሰቃየት የለበትም። አየር መውሰድ አለበት፣ ብርድ ሊኖር ይችላል። እስር ቤት እንግዲህ ማንም ሰው እንኳን ለህፃን ልጅ ለጥላቱ እንኳ የሚመኝበት ቦታ አይደለም፣ ከባድ ነው ማለት ነው። እና የልጃቸው ጉዳይ በጣም አሳዝኖኛል የእውነት። እኔ ሲጀመር ባለፈው አንዳንድ ጊዜ ወላሂ በሶሻል ሚዲያ እያሰራጫችሁ እኛ ምንድነው አሽ የምታደርጉን ካሁን ወደ እኔ ሶሻል ሚዲያ ናምኔ ወደ እንትን አልልም። ባለፈው ምንድን ነበር የተባለው? መሲ አልታሰረችም፣ የሆነች ልጅ የሀገሩ ልጅ ነኝ ብላ መሲ አልታሰረችም፣ የታሰረው ቴዲና ብሬክስ ነው ብላ ነበር ያስተላለፈችው ማለት ነው። እንኳን ህፃኑ ጭራሽ እንድታሰረ አልሰማንም ነበረ። ገብታችኋላ? እና ቴዲን አላገኘሁትም ብላለች ሳባ። ያገኘችው ብሬክስ እና ሌላ ደግሞ ጓደኛቸው አለ አብሮ የታሰረ እና ጭራሽ መሲ እስከ መታሰሯም አንዳንዱ ውዝግብ ነበር፣ አልታሰረችም የሚል ነገር ነበር። ዛሬ ደግሞ ጭራሽ መሲም ልጇም እና ብሬክስም ነው የታሰረው ሳባ በአካል ሄዳ እንዳጣራቸው። እንግዲህ የእውነት ሳባ ያመጣችው ትክክለኛ መረጃ ደስ የሚያስብል ነገር ነው። ሌሎቻቸው አብዛኛዎቻቸው ዋሽተው እንዲዋሹ እያደረጉን ነው። እኛ ደግሞ ችግራችን ትላልቅ ዩቱበሮች ይዋሻሉ ብለን ስለማናስብ ትላልቅ ዩቱበሮችን የሰሩትን ቪዲዮ እያመጣን እኛም ተጨምረን እንሰራለን። ወይም ደግሞ የሀገሩ ልጅ ነኝ ብለው መረጃ የሚሰጡን ሰዎች አሉ፣ አይዋሹም በማለት አንጥተን የምናቀርበው ነገር ስህተት ነው ማለት ነው። ባለፈው እኔ ብሬክስ እና ቴዲ እንደታሰሩ ብቻ ነበር መረጃ የደረሰኝ እና ሚስቱ እንዳልታሰረ። ዛሬ ግን ስለ ህፃኑ ልጅ ስሰማ በጣም ነው ያመመኝ ወላሂ። እና ለምን ለልጅ ለህፃን ልጅ አይገባቸውም? ልጆች ምንም አያውቁም። ቤተሰቦቻቸው እንኳን ጥፋት ቢያጠፉ እንኳ ልጆች ይሄ አይገባቸውም። እና በጣም ነው ያሳዘነኝ። መሲም ቢሆን ልጅሽን ለማውጣት ሞክሪ ማለት ነው። የእናንተ ጉዳይ እስከተጨረሰ ድረስ ልጅሽ ወተት ጠብቶም ቢሆን ከቤተሰቦችሽ ጋር ሊቀመጥ ይገባል ማለት ነው። ለእናት ጡት ብቻ ብሎ እስር ቤት መሰቃየት የለበትም። ወተት እየጠጣ ምግብ እየተለማመደ ሊያድግ ይገባል ማለት ነው። እና አሁንም እውነት ለመናገር እኔ ብሬክስን ከሚቃወሙ አንዷ ሴት እንደሆንኩኝ ታውቃላችሁ። ግን ትክክለኛ መረጃ በሌለው ነገር መታሰር አለበት ብዬ አላምንም። ማንኛውም ንጹህ ሰው መታሰር የለበትም። ትክክለኛ መረጃ ሳይገኝበት መታሰር የለበትም። ማንኛውም ንጹሐን መገደል የለባቸውም። በእርግጥ ለሁሉም ፍትህ ስለምንጠይቅ እንጂ ብዙ ጊዜ ብሬክስ እንትን ትግሬ በመሆኑ ብቻ ነው የታሰረው የምትሉ ልጆች አላችሁ። እኔ በእርግጥ ትግሬ በመሆኑ ብቻ የታሰር ብዬ አልልም። ግን አንድ ነገር ማወቅ አለባችሁ። አማራዎች እኮ የሚገደሉት የሚጨፈጨፉት እኮ አማራ ስለሆኑ ብቻ ነው። እናንተ መታሰር፣ ይሄ ግን ፍትሃዊ አይደለም። ለብሬክስም አንመኝለትም፣ ለሌላም ሰው ደግሞ አንመኝም። እውነታው ግን በወሎ ህፃናቶች እየሞቱ ሴቶች እየተደፈሩ ያሉት ፖለቲካ ውስጥ ኖረው ይመስላቸዋል? ኖ፣ ንጹህ ናቸው። ምንም የማያውቁ ንጹህ ናቸው። አማራ ስለሆኑ እየተገደሉ እየታሰሩ እየተሰቃዩ እየተደፈሩ ኖረዋል ማለት ነው። እየኖሩ ነው። አሁንም ህይወታቸውም መስዋዕት እየከፈሉ ነው። ያ ደግሞ አማራ ስለሆኑ ብቻ ነው። ስለዚህ ዛሬ ብሬክስ በትግሬነቱ ታሰረ ብላችሁ ኮሜንት ለምትጽፉት ትግሬዎች ማለት ነው፣ ይሄ ለእናንተ መልስ ነው። እኔ ግን ማንም ሰው ብሬክስም ሆነ ማንም ሰው በማንነቱ እንጂ በስራው እንጂ በማንነቱ እንዲታሰር እንትን አልልም። በብሔሩ አማራ ስለሆነ፣ ኦሮሞ ስለሆነ፣ ትግሬ ስለሆነ፣ ማን ስለሆነ ይታሰር፣ ይሙት፣ ይሰቃይ አልልም። በስራው እንጂ ማለት ነው። ስራው ካለበት ብቻ በስራው ሊቀጣ ይገባል። ነገር ግን ዋናው የሚያመው ነገር ግን በአማራም ቢሆን እየተገደሉ ያሉት አማራ ስለሆኑ ብቻ ነው። በወሎ ላይ ምንም የማያውቁት እየሞቱ ያሉት አማራ ስለሆኑ ብቻ ነው። ለምን ይሄን ነገር ታዲያ ማሰብ አቃታችሁ?
ብቻ በጣም ሀገራችን ያለው ነገር ያሳዝናል። አሁንም ብሬክስ ንጹህ ከሆነ ሊወጣ ይገባል። የእውነት በቃ ትክክለኛ መረጃ ሳትይዙ እስር ቤት አታጉላሉት። ትክክለኛ መረጃ ካላችሁ ግን የቅጣቱን አዎ የእጁን ሊያገኝ ይገባል። ከሌለበት ግን ሊወጣ ይገባል ባይ ነኝ እኔ ማለት ነው። እስከ መቼ ነው ቀጠሮ እየሰጣችሁ እስር ቤት ምንም በሌለበት ስራ የምታሰቃዩት? እና ይሄን ይመስላል እንግዲህ ስራው ያውጣው። ግን የእስር ቤቱ ጉዳይ በጣም አሳዛኝ ነው። የእውነት ብዙ ማናቃቸውም ሰዎች ይኖራሉ፣ ምንም ባልሰሩት መረጃ ሳይኖራቸው ገና ሳያጣሩ እስር ቤት የሚጉላሉ። ብዙ ህጻናት፣ ብዙ ሰው እንዳለ መገመት አያቅትም። ብሬክስ ታዋቂ ስለሆነ ነው እንጂ ማለት ነው። እና ይህን ለማስተላለፍ ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።